ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር ከእናንተ ጋር እንዲሆን እንመኛለን። በዛሬ አጭር ቆይታችን ወደ እናንተ የምናደርሳችሁ ሴት ልጅ እንዴት ራሷን መከላከል ትችላለች የሚለው ላይ አሪፍ አሪፍ ሐሳብ አድርሳችኋለሁ። እናንተም እንደለመዳችሁት የቀረውን ነገር ሙሉት የእናንተን ሐሳብ እርዳታ የሚፈልጉ ሰዎች ካሉ ከስር በተከበረ ቋንቋ እንድታጽናኗቸው በአክብሮት እንጠይቃለን። ወደ ሐሳባችን ስናልፍ የዚህ ቪዲዮ አላማ ወንድ ልጅን እንድትቀጠቅጡ ወይም እንድትደበድቡ ለማድረግ ሳይሆን ገፍቶ የሚመጣ ሰው ካለ ሊያጠቃችሁ የፈለገ ማለት ነው፣ ራሳችሁን ለመከላከል እንድትችሉ ለመርዳት ነው። ወደ ሐሳቡ ስናልፍ እንግዲህ በተለይ እህቶቻችን እነዚህ ሰባት ነገር ከመስማታችሁና ከመጠቀማችሁ በፊት አሪፍ አሪፍ አጠራጥር ያሉ ሐሳቦችን አደርሳችኋለሁ። የመጀመሪያው ወደ መንገድ ላይ ከመውጣታችሁ በፊት ራሳችሁን ማረጋጋት መቻል አለባችሁ። በተለይም ደግሞ መንገድ ላይ ስትሄጂ በራስሽ የማትተማመኝ ከመሰልሽ ወይም ደግሞ ዝቅ ብለሽ የምትሄጂ ከሆነ ወደ መሬት መሬት እያየሽ የምትሄጂ ከሆነ በራሷ የማትተማመን ፈሪ ሴት አድርጎ ሰው ስለሚቆጥርሽ ይህንን ባታደርጉ ይመረጣል። ቀና ብላችሁ በኮንፊደንስ መንገድ ላይ መሄድ ሊያጠቋችሁ የሚፈልጉ ሰዎች የበለጠ ፍርሃት እንዲሰማቸው የማድረግ አቅም አለው። ሌላው ብቻችሁ መንገድ ላይ ስትሄዱ በተለይ አንዳንድ እህቶቻችን ሄድፎን አድርጋችሁ ትሄዳላችሁ። ሄድፎን አድርጋችሁ የምትሄዱ ከሆነ ኢቭን በቀን እንኳን የመዘረፍና የመቀማት ወይም አደጋ ሊደርስባችሁ እንደሚችል መገመት መቻል አለባችሁ። ጆሯችሁ እንግዲህ አንዳንዴ ለባላንስ ብቻ ሳይሆን ከየአቅጣጫው የሚመጣውንም ድምፅ ለመስማት ስለሚያገለግል ከኋላ መጥቶ ሰዎች ሊዘርፏችሁ ሊያጠቃችሁ ስለሚችሉ ሄድፎን አድርጋችሁ ባትሄዱ ይመረጣል። ከዚህ በተጨማሪ በጣም አሳቻና ትንሽ የምትፈሩበት ቦታ ካለ ሳይለንት ሞድ ላይ ብታደርጉት ስልካችሁን፣ በተለይም አይፎን እና አይፖድ ያላችሁ ሰዎች እንዲሁም አሪፍ ስልክ ያላችሁ ሰዎች ብታደርጉት ይመረጣል። አለበለዚያ ግን ስልኩ ሲጮ እሱን አወጣችሁ እስክትናገሩ እንዲሁም ደግሞ እሱ ማን ነው የሚለውን ነገር እስክትመለከቱ ለአደጋ እና ለመቀማት ስለምትዳረጉ ይሄን ነገር ብትጠቀሙት አሪፍ ነው። ሌላው መናገር የምፈልገው ነገር አዲስ ሰው ስታገኙ በጣም አለማቅረብ በጣም አስፈላጊ ነው። አንድ ሴት ልጅ የማታውቀው ሰው አጠገብ መቀመጥ የለባትም። ኢቭን ብትቀመጥ እንኳን ለአምስት እርምጃ ወይም ደግሞ ትንሽ ጋፕ መፍጠር መቻል አለበት። አለበለዚያ አጠገቧ ያለ ሰው ምን እንዲያረጋት እንደሚችል መገመት አይቻልም ማለት ነው። ከዛ ውጪ ግን እነዚህን ነገሮች በመኪና በታክሲ ውስጥ ችግር ላይኖራቸው ይችላል። ነገር ግን ለአደጋ የምትጋለጡበት ቦታ ላይ ከሆነ ጥንቃቄ ማድረግ አስፈላጊ ነው። ሌላው ኮምፎርት ዞን ወይም ደግሞ ደስ የማይላችሁ ቦታ ካለ እነዚህ ቦታ ላይ ባትገኙና ባትቀመጡ ይመረጣል። እነዚህ ቦታዎች ለአደጋ ስለሚያጋልጣቸው ማለት ነው። ይሄን ካልኳችሁ በኋላ ህንፃን በምትታጠፉበት ጊዜ ብዙ እህቶቻችን የሚሳሳቱት እዚህ ላይ ነው። ህንፃን በሚታጠፉበት ጊዜ ኮርነሩን ተጠግተው ነው። ይሄ ግን ለብዙ አደጋ እንደሚያጋልጥ እንመለከታለን። ህንፃን ስንታጠፍ ራቅ ብለን ነው መታጠፍ ያለብን እንጂ ዳርዳሩን ይዘን የምንታጠፍ ከሆነ ታጥፎ የሚጠብቀን ሰው ካለ አመታቱ ራሱ እስከ ፓራላይዝ የሚያደርግ ነገር ሊዳርገን ስለሚችል ጥንቃቄ ማድረግ መቻል አለብን የሚል ሀሳብ አለ። ሌላው ጥንቃቄ ማድረግ ያለብን ወደ ቤታችን ሰዎች፣ በተለይ የማናቃቸው ሰዎች ሲመጡ ማስገባት መቻል የለብንም። አሁን የውጮችን እንኳን ካያችሁ ምንድን ነው የሚያደርጉት? ሳይከፍቱ ነው በመስኮት አንዳንድ ነገር የሚያናግሩት። በእኛ ሀገር ግን ያው ገጠር አካባቢ ምናልባት መተማመን ስላለ ነው። ነገር ግን ከተማ አካባቢ በተለይ ማታ አካባቢ እንደዚህ ማድረግ የለብንም። የማናቃቸው ሰዎች ቀጥታ በሩን ስከፍትላቸው ገፍትረውን ገብተው የሚፈልጉትን ነገር አድርገው ሊወጡ የሚችሉበት እድል በጣም ከፍተኛ ስለሆነ የማናቀው ሰው ከሆነ ቶሎ ብለን ሳንክፍት በሌላ በመስኮት ይችላል ማናገሩ በጣም አስፈላጊ ነው። ሌላው አንዳንድ ሰዎች ምንድን ነው የሚያደርጉት? እቃ ወይም እንስሳ ጠፋብን ብለው ሊጠይቋችሁ ይችላሉ፣ ወደ ቤታችሁ መጥቶ ማለት ነው። ስለዚህ እነዛን ሰዎች እቃ ጠፋብን ብለው ገብተው ወይም እንስሳ ገብቷል ብለው ገብተው ቤት ውስጥ ያለውን ነገር ዘርፏችሁ ሊወጡ ይችላሉ፣ ወይም እናንተ ላይ አደጋ አድርሰው ወይም ደፍሯችሁ ሊወጡ ስለሚችሉ የማታውቁት ሰው እቃ ጠፋብኝ ወይም እንስሳ ጠፍቶብኛል ብሏችሁ ሊገባ ከፈለገ ማስገባት የለባችሁም። በራችሁን ቆልፋችሁ ራሳችሁ ውስጥ ምናልባት እንስሳ ገብቶ ከሆነ ቼክ አድርጋችሁ መንገር አለባችሁ እንጂ ለማታውቁት ሰው በራችሁን ከፍታችሁ ያስገብታችሁ ራሳችሁን ለአደጋ መጣል የለባችሁ። አሁን እንግዲህ የምንመለከተው ልምድ ማድረግ ነው። በተለይም ደግሞ ምግብ ቤትና ካፌ በገባን ጊዜ ምግቡንና መጠጡን ጥለን ወደ ውጭ መውጣት የለብንም። ስልክ ማናገር፣ የተለያዩ ነገሮች ማድረግ ወደ ውጭ ጥሎ ለብዙ ጊዜ መቆየት ሰዎች እንግዲህ ምን ሊያደርጉት እንደሚችሉ መገመት አንችልም። ስለዚህ ሰው አጠገባችን ሌላ ሰው ካለ ምናልባት ምግቡን ተራ በተራ
እጅ ለመታጠብ ስንወጣ በተራ በተራ መታጠብ መቻሉ አሪፍ ነው። አለበለዚያ ግን ምግብን ጥሎ መሄድ አስፈልጊ አይደለም። ይሄን ነገር ጥንቃቄ ማድረግ አስፈልጊ ነው። ሌላው እህቶቻችን እንግዲህ በተለይ በጣም አስቸጋሪ ቦታዎች ወይም ጭር ያለ ቦታዎች ላይ ስትራመዱ ወይም ስትሄዱ ጸጉራችሁን ለቃችሁ ወይም ሹሩባችሁን ለቃችሁ መሄድ ለአደጋ ይጋልጣችኋል። አንድ ሴት ልጅ ለጥቃት ከመተዳደረባቸው ነገሮች አንዱ ምንድነው? ጸጉሯን አስረዝማ መሄድ ነው። ጸጉሯን ከያዛት ወይም ሹሩባን ከያዛት ወይም አንገቷን ከያዛት በጣም ትጎዳለች ማለት ነው። ከአደጋው ማምለጥ አትችልም። ስለዚህ ምቾት የማይሰማችሁ ቦታ ወይም ደግሞ ኮምፎርት የማይሰማችሁ ቦታ ካልሆነ እንደዚህ አይነት ነገሮችን ማድረግ የለባችሁም። ጸጉራችሁን አጠር አድርጋችሁ ማስቀመጥ ወይም ደግሞ ማሰር ነው ያለባችሁ። ሌላው መኪና ያላችሁ እህቶቼ ቁልፉን በእጃችሁ መያዝና መውረድ መቻል አለባችሁ። በራችሁን በደንብ መዝጋት ማረጋገጥ አለባችሁ። አለበለዚያ ግን በሩን ክፍት ካረጋችሁ ቦርሳችሁ የተለያዩ ቃ ሊወሰድ ስለሚችል ጥንቃቄ ማድረግ ያስፈልጋል። ማታ ከሆነ ደግሞ ውስጥ ራሱ ገብቶ የሚጠብቃችሁ ሰው ሊኖር ይችላል ማለት ነው። ከኋላ ላይ አንቆ የሚፈልገውን ነገር ሊቀበላችሁ ወይም አደጋ ሊያደርስባችሁ ስለሚችል መኪና ያላችሁ እህቶቼ ጥንቃቄ ማድረጉ አስፈልጊ ነው። ሌላ ምን እንደምትመሲ ማረጋገጡ ያልኳችሁ ነገር ችላ ማለት የለባችሁም። ይሄን ሁሉ አርጋችሁ እንግዲህ አንዳንዴ በማታስቡት ሁኔታ ባላቀዳችሁት ሁኔታ አደጋ ከደረሰባችሁ ወይም ደግሞ ወንድ ልጅ ይዟችሁ አደጋ ሊያደርስባችሁ ከፈለገ መጮህ በጣም አስፈልጊ ነው። ጩኸቱን እንግዲህ በሁለት አይነት መንገድ ማድረግ ነው። አንዱ በሚፈራበት መልኩ ማድረግ፣ ካልሆነ ደግሞ እርዳታ መጠየቅ አስፈልጊ ነው። እርዳታ መጠየቅ በነገራችን ላይ የበለጠ ሊያበረታታው ስለሚችል ጥንቃቄ ማድረግ ነው። ነገር ግን አማራጭ ካጣችሁ እርዳታ እንደምትጠይቁ በጩኸት ማሰማት መቻሉ በጣም አስፈልጊ ነገር ነው፣ ሰዎች እንዲደርሱላችሁ ማለት ነው። ይሄን ካልኳችሁ በኋላ ቀጥዬ የማቀርብላችሁ ሰባቱ መንገዶች ምንድናቸው? ጥቃት ከደረሰባችሁ ምንም ያህል እንኳን የሚያጠቃችሁ ሰው በጣም ትልቅ ወይም ጠንካራ ቢሆንም ምን ማድረግ ትችላላችሁ የሚለውን ነገር እንመልከት አጠር አድርገን። የመጀመሪያው ሴት ልጅ ማወቅ ያለባት ሁሉም ሴቶች ብዬ የማስበው የሚመቱ ቦታዎችን በተለይም የወንድ ስስ ብልቶ የሚባሉትን ቦታዎች በደንብ መለየት መቻል አለበት። ምንም ያህል አንድ ወንድ ትልቅ ወይም ጠንካራ ቢሆን ስስ ቦታው ከተመታ ሊሸነፍ ወይም ሊወድቅ ይችላል። የመጀመሪያው እንግዲህ ስስ ብልት የሚባለው አይን ነው። አንድ ሴት ልጅ ለመደፈር ወይም ደግሞ ጥቃት ሲደርስባት ባገኘችው ነገር አይኑ ላይ ነው ጥቃት መድረስ ያለባት። በተለይ ደግሞ አይኑ ላይ አፈር ሊሆን ይችላል፣ ዱቄት፣ በርበሬ፣ ሚጥሚጣ፣ ውሃ፣ ፈሳሽ ነገር ባገኘችው ነገር አይኑ ላይ ጥቃት ካደረሰች አይኑ ሲያሽ ወይም ደግሞ በአይኑ ካላየ እንግዲህ ጥቃት ሊያደርስብሽ አይችልም። ይሄ በጣም ሴንሲቲቭ የሆነ ኤሪያ በመሆኑ አይን ላይ ነው ጥቃት ማድረስ ያለባት ማለት ነው። ሁለተኛ አፍንጫው ነው። አፍንጫውም በጣም ከባድ ሴንሲቲቭ ኤሪያ ነው። ከዚህ በተጨማሪ ደረት፣ ጉልበት፣ እነዚህን የመሳሰሉ የወንድ ልጅ አካላት በጣም የሚያሙና ወንድ ልጅ እንዲለቅሽና ለማምለጥ ደግሞ የሚረዱሽ ቦታዎች መሆናቸውን እንመለከታለን። ጣቶችን መፈልቀቅ ነው። ሳይንስ እንደሚነግረን ከሆነ ወንድ ልጅ ትንሿን ጣትንና ይቺ የቀለበት ጣትን አንድ ላይ በአንድ እጅሽ፣ ሌላው ደግሞ የመሀል ጣትንና የሌባ ጣት የምትባለውን በሌላ እጅሽ ይዘሽ ብትፈለቅቂው ሊለቅሽ ይችላል የሚል ሀሳብ አለ። ከዚህ በተጨማሪም ደግሞ በጣም ሴንሲቲቭ የሚባለው የወንድ ልጅ አካል ጉሮሮ ላይ የምትገኘው የአዳም ዕፀ በለስ የምትባለው አበጥ ያለችው አንገቱ ላይ የምትገኘው ቦታ በጣም ስስ ነች። እዚህ ቦታ ላይ ወንድ ልጅ ሲመታ ጉሮሮ የመጣበቅ እድል ያጋጥመዋል። ዜን ወደ ውስጥና ወደ ውጭ የሚወጣው አየር በፈለገው መጠን ስለማይወጣለት ስለማይገባለት ትንፋሽ ያጥረውና ይለቅሻል። ይህንም መጠቀም ትችላላችሁ። ሶስተኛው በፊት በኩል ከሆነ የተያዙ አንድ ወንድ ከፊት ለፊት መጥቶ የሚይዝሽ ከሆነ በጣም አደገኛ ነው። ነገር ግን ማድረግ የምትችው ነገር እጅሽን ማንሳት ስለማትች እጅሽን ወደ ደረትሽ ታስጠጊና ወንድን ወደፊት ትገፊዋለሽ ማለት ነው። ከገፋሽ በኋላ ለእጆችሽ ደግሞ ትንሽ ስፔስ ካገኘሽ ቀጥታ በሀገራችን እንደተለመደው እቃውን መያዝ ነው፣ ወይም ብልቱን ስትይዙ የበለጠ ይለቅሻል ማለት ነው። ይሄ ደግሞ ካልሆነ በእጅሽ ደረትሽ ላይ ካደረግሽ በኋላ ወደፊት ገፋ ካረሹ በኋላ በቴስታ አንገቱን ወይም አፍንጫውን አይኑን ከመታሹ ይለቅሻል። እነዚህ ነገሮች በጣም አዋጭ እንደሆኑ የተለያዩ የማርሻል አርት ሰዎች ይነግሩናል። አራተኛ ላይ እጅሽን ከተያሽ፣ አንድ ወንድ እጅሽን ይዞ ጠምዝዞ ወይም ደግሞ እጅሽን እየጎተተ የሚያስቸግርሽ ከሆነ የምታደርጊው ነገር ዝም ብሎ ወደፊት ወይም ወደሚመችሽ አቅጣጫ መጎተት ሳይሆን ማርሻል አርት ሰዎች እንደሚነግሩን ከሆነ ወደ አውራ ጣትሽ ወይም ወደ እሱ እጅሽን ትገፊና መልሰሽ ወደ ኋላ በመግፋት ትመነጭቂያለሽ ማለት ነው። ይሄ በጣም አስፈልጊ ነው። ወደ አንድ አቅጣጫ መሳብ ሳይሆን ወደ እሱ አቅጣጫ ታደርጊና መመንጨቅ እንድታመልጭ ያደርግሻል ማለት ነው። አምስተኛ ላይ በኋላ በኩል ከተያሽ፣ ይሄ በጣም አደገኛ ነው። ከፊት ከመያዙላ
በጣም አደገኛው ከኋላ ሴት ልጅ ከተያዘች የማምለጡ አድል በጣም ዝቅተኛ ነው ይላል። ነገር ግን መፍት ያለው ይሄን ለማድረግ እንግዲህ ከኋላ መጥቶ ከያዘሽ ጎንበስ ማለት ነው። ጎንበስ ስቲ የወንድ ልጅ እግር ወደፊት ይሄዳል ማለት ነው። ዘን ቀስ ብለሽ እግሩን አፈፍ አርገሽ እንዲወድቅ ማድረግ ትችያለሽ። ወይም ደግሞ ካልተመቸሽ ጎንበስ ብለሽ ወደ ኋላ ተመለሰሽ በኋላ ግንባርሽ የኋላ ቴስታ መምታት ትችያለሽ ማለት ነው። ይሄ በጣም አዋጭ እንደሆነ ይነግሩናል። ከኋላ የምትመቹ ቴስታ በጣም ጠንካራ ስለሆነ እሱን አይኑን አፍንጫውን የተለያየ ሰውነት አካሉን የመምታት አቅም ስላለው ይሄንን መጠቀሙ ይመረጣል። ላንቺ ግን ላምሽ ይችላል ማለት ነው። ስድስተኛ ላይ ማረግ የምትችው ነገር በጎን ከተያዥ ነው። በፊት በኋላ ብያችኋል። በጎን በልኩል ከተያዛችሁ መጠቀም የምትችሁት የሰውነት አካላችሁ እንደ ክንድ ነው። ክንድ እንግዲህ ማንኛውም የሰውነት አካልን የማድቀቅ ወይም በጣም ኃይለኛ ምት የመምታት አቅም አለው። ስለዚህ በክንድሽ መምታት ትችያለሽ። አገጩን አፍንጫውን ስትመቹ የበለጠ እየተጎዳ ሄድና ይለቅሻል ማለት ነው። ሰባተኛ ነው የመጨረሻው መከላከያ ዘዴ እንግዲህ ከግድግዳ ጋር የሚያጣብቅሽ ወንድ ካለ ነው። ከግድግዳ ጋር ሴት ልጅ ማጣበቅና ችግር መፍጠር የተለመደ ነው በኢትዮጵያ ውስጥ ማለት ነው። ስለዚህ ይህን ነገር የሚያደርግ ወንድ ካለ ማድረግ ያለብሽ የሚቀርብሽ የሰውነት አካል ላይ ወይም ደግሞ ስስ ነው ብዬ ነገርኳችሁ የሰውነቱ አካል ላይ መምታት ነው። ዜን ሊለቃችሁ ይችላል ማለት ነው። ስለዚህ ይህን በማድረግ ራሳችሁ መከላከል ትችላላችሁ። እነዚህን ስላደረጋችሁ እናንተ መጥፎ ሰዎች ወይም ገዳዮች አይደላችሁም። ነገር ግን ሊያጠቃችሁ ሊገላችሁ የመጣን ሰው በዚህ መልኩ ራሳችሁን መከላከል እንደምትችሉ እንግዲህ እህቶቻችንን መክራችኋለሁ። እስቲ እናንተ ደግሞ እንዴት ነው ከዚህ ፊት ጥቃት ደርሶባችሁ ካወቀ የራሳችሁን የተከላከላችሁት የሚለውን ከስር ጻፉልን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። ታንክ ዩ።